ሰላም ሰላም ወደ አቂ እንኳን በሰላም መጣችሁ። በቻናላችን በህይወትና የወደፊት ዕጣ ፈንታችሁ ላይ የሚያጠነጥኑ ጠቃሚ ወጎችና ቪዲዮዎችን ያገኛሉ። እስከ ቪዲዮአችን መጨረሻ ድረስ አብራችሁ እንደምትቆዩ ተስፋ እናደርጋለን። በሁሉ ያሳካዋለሁ ብሎ ያሰፈሩትን ነገሮች በማድረግ ቀኑን አሳልፈዋል። ተጨንቆ የነበረው አሁን ስለቀለሉት ትንሽ ረጋ ብለዋል። ነገር ግን አንድ ነገር እንደረሱ ወይም ላደርጋለሁ ብለው ላሰቡት ነገሮች በቂ ጊዜ እንደሌሉት ይሰማዋል። አሁን ባለንበት ዘመን የጊዜ አጠቃቀም በራሱ አንድ ሳይንስና ጥበብ ነው። በዛሬ ራሳችንም ወደ ብልሹ የጊዜ አጠቃቀም የሚያመሩ ልምዶችን ማወቅና እንዴት ማስተካከል እንደምንችል እንመለከታለን። ብልሹ የጊዜ አጠቃቀም ሁላችንንም የሚያስቸግረን አባዜ ቢሆንም ብዙዎቻችን ለምን እንደሚከሰት በትክክል አናውቅም። ቃል በገባነው መሰረት ሁላችንም በማቃናት ከአቅም በላይ የሆኑ ተግባሮችን ባለመፈጸምና ሲያስፈልግ እርዳታ በመጠየቅ ከድካምና ከጭንቀት ይድናሉ። እነዚህ ሁለት ነጥቦች ትልቅ ዋጋ አላቸው። አንዳቸው እንኳን ካመለጡን ራሳችንን ወደ ብልሹ የጊዜ አጠቃቀም እንመራለን። ሚካኤል 23 ዓመቱ ሲሆን በአዲስ አበባ ከሚገኙ አንድ ሰፈሮች ውስጥ ከወላጆቹ ጋር ይኖራል። ባለፈው ዓመት ከዩኒቨርሲቲ ጥሩ ማርክ ይዞ ቢመረቅም እስካሁን የነበረው የስራ ፍለጋ አመርቂ ውጤት ግን አላመጣለትም። ከምረቃ ፕሮግራሙ ማግስት ጀምሮ የነበረው የቀን ውሎ እስካሁን ያደርገዋል። ጠዋት በመነሳት ያንንም ይፈጽማል። ይተጣጣባል፣ ይበላል። ኢንተርኔት ላይ ስራ ይፈልጋል፣ ይበላል። የማስታወቂያ ቦርድ ላይ ስራ ይፈልጋል፣ ይበላል። ይተጣጣባል፣ ይተኛል። ከዚህ የበለጠ ቢሰራም በጣም የሚደጋገሙትና ትርጉም ያላቸው እነዚህ ናቸው። ከዛም በተጨማሪ ልምድ ለመቅሰም የተለያዩ ክላሶችን ይወስዳል፣ እንዲሁም ክፍያ የሌላቸውን ስራዎች ይሰራል። ሲቪን ያሻሽሉልኛልም ብሎ ያስባል። ነገር ግን ጊዜውን በስነ ስርዓት እየተጠቀመ እንዳልሆነና ብዙ ጊዜ እንደሌለውም ያምናል። ማካበት ያለበትን ያክል እንደማይማርና ማግኘት አለብኝ ብሎ የሚያስባቸውን ስራዎች እንደማያገኝ ሲያስብ ይጨንቀዋል። አንድ ቀን ከሳራ ጋር ያለውን የሻይ ቡና ቀጠሮ ይረሳና ሳትሄድበት ለመድረስ ቸኩሎ ብዙ ጊዜ ወደሚያዘወትሩት ካፌ ይሄዳል። ብዙ ጊዜ በሚያሳየው የማርፈድ አባዜ የተናደደችው ሳራ ልክ ልኩን ትነግረዋለች። እሱ ደግሞ ጊዜ ምን ያህል እንደሚሮጥ እና የሚያቀደውን ነገር በሙሉ ማስታወስ እንደከበደው ይነግራታል። ሳራ ግን ሰልችቷታል። አንድ ጥያቄ ትጠይቀዋለች። ፍሬ የሚያፈሩ ወይስ ስራ የሚበዛባቸው ቀናት አሳልፋለሁ ብለህ ታስባለህ? ሚካኤል ግን በአዎንታ ጭንቅላቱን በመነቅነቅ ሁለቱም አንድ አይነት ነገሮች እንደሆኑ ይመልስላታል። የሚካኤልን ታሪክ በጥሞና ብናየው የብልሹ የጊዜ አጠቃቀም ብዙ ምልክቶች እናገኝበታለን። ሳራም በታሪካችን መጨረሻ ላይ የጠየቀችውን ጥያቄ ሁላችንም ራሳችንን መጠየቅ ይኖርብናል። ስራ የሚበዛባቸው ቀናት የሚያሳልፉ ሰዎች ግን ማንኛውም ስራ ወይም ተግባር ቸኩለው ለማከናወን ይሮጣሉ። ብዙ ነገሮችን በአንዴ ለማድረግ ይሞክራሉ። ጊዜ የላቸውም። ይህም ሳያንስ ሌሎች ሰዎችን ወደዚህ መጥፎ ባህሪ ለመግፋት ይሞክራሉ። ፍሬ የሚያፈሩ ቀናትን አሳልፋለሁ ብሎ የምርታማ ነው ወይስ ስራ የሚበዛባቸውን ቀኖች አሳልፋለሁ? ውሎዬም በችኮላ የተሞላ ነው። ከሁለቱ የትኛው ጋር ነው? ከሁለቱ ውስጥ የትኛው ጋር መሆን ይፈልጋሉ? ተመልካቾቻችን፣ የዛሬ ፕሮግራማችን ይህን ይመስል ነበር። ቻናላችንን ሰብስክራይብ በማድረግ ወደፊት የሚመጡ አስተማሪና አዝናኝ ቪዲዮችን ይጠብቁ። ዛሬ በተወያየንባቸው ሁለት አረጎች ላይ ያሉትን ሀሳብ ያጋሩን። በህይወቱ ውስጥም የትኞቹን የብልሹ የጊዜ አጠቃቀም ምልክቶች እንዳስተዋሉ ይንገሩን። በሚቀጥለው አዋቂ ቪዲዮ እስከምንገናኝ ድረስ ቸርን ሰንብት።